የወስን እንክሳር ስልክ ውስጥ ገባ ቡራኪዋም እንዲሁ በዚህ ዘመን ያለ ስልክ ስንፋስ የለም ይህ አስቸኳይ መልክትና መረጃ ነው በተለይ ለኔ የዘመን ወጣት ከስልክ ውጭ ወዳ ገት ለሆነችብን በጃችን ላይ ያለው ስልክ ምን ያህል አምሮአችን እንደተቆጣጠረው ልብ ብለነዋል። ጉዳዩ ገብጋቢ ነውና በፍጥነት አጋሩት ልጆችና ስልክን የሚያዘ ጥናት ነው የምናቀርብላችሁ ብዙዎቻችን ስልካችን ላይ የምናጠፋው ጊዜ ሰፋ ያለ እንደሆነ እናውቃለን በዚህ ምክንያት የጥፋተኝነት ስሜት ይሰማናል ከስልክ ለመራክ ሲሉ ስልካቸውን የሚያጠፉ ስልካቸውን ከራሳቸው የሚደብቁም አሉ ከስልክ መላቀግ እንደዚህ ቀላል አይደለም በስልክ ብቻ የሚሰራ ነገር እንዳለ ወደ የሰማቸውና ስልካቸውን ይከፍታሉ ነገሩ ሱስ ነው ቤተሰብ የሚጠየቀው የቡናን ጠጣ ግብዣ የሚተላለፈው የቤት ክሬ የሚከፈለው ማስታወሻ የሚያዘው መብራት የሚበረው ሂሳብ የሚሰራው በስልክ ሆኗል። ታዲያ እንዴት ከስልክ ጋር ተለያየት ረዘም ላለ ጊዜ መቆየት ይቻላል ይህ የብዙዎቻችን ጥያቄ ነው በአሜሪካ አዋቂዎች በቀን 344 ጊዜ ስልካቸውን እንደሚያው አንድ ጥናት ጠቁሟል ይህም ማለት በየአራት ደቂቃው ስልካቸውን ያነሳሉ ማለት ነው በቀን ወደ ሶስት ሰዓት ገደማ ስልክ ላይ ያጠፋሉ ኢሜል ለማየት ወይንም ማህበራዊ ሚዲያ ለመጠቀም ስልካችንን ካነሳን በኋላ መልሶ ማስቀመጥ ይከብደናል ነገሩ መውጫ የሌለው አዙሪት ነው ስልክ የሚሰጠው ጥቅም በበዛ ቁጥር ስልክ ላይ የምናሳልፈው ጊዜ ይረዝማል ስልክ ላይ የምናሳልፈው ጊዜ በረዘመ ቁጥር ስልክ የሚሰጠው ጥቅም ይበዛል ማህበራዊ ሚዲያ እያንዳንዱ እንቅስቃሴ የጀርባ አጥንት መሆኑን አምሮአችን ላይ የሚያሳድረው ተጽኖ አጥኞች ሰላም ይኑረን ተስፋን አንጣ ወደ ቤት ሰቦች እንደምን ሰነበታችሁ እግዚአብሔር ሰላም ከሁላችን ጋር ይሁን ሀሳባችንን እንቀጥላለን ስልክ አዞትሮ የማየት ጉጉታሉ ተይተጽኖ እንዳለው ጥናቶች ይጠቁማሉ በአንድ ጊዜ ብዙ ክንውል ለመፈጸም መሞከር በራስ ውጤታማነትና የማሰውስ ችሎታን ያውካል ከዚህ ሁሉ ግን የከፋው ሌ መኪና እያሽከረከሩ ስልክ መጠቀም ነው የጽሁፍ መልእክት ባይንኳን ስልክ እያወሩ መሄድ በራሱ አሉታዊ እንደሆነ ነው ጥናቶች የሚያሳዩት የስልክ መልእክት ድምፅ ሲሰሙ ከስራቸው የሚሰናከሉ ጥቂቶች አይደሉም ስልክ መጠቀም ብቻ ሲሆን የስልክ መኖር በራሱ አስተሳሰባችን ላይ ተጽዕኖ እንዳለውም የሚናገሩም አሉ አንድ ጥናት ሲካሄድ የጥናቱ ተሳታፊዎች ስልካቸውን ማየት የሚችሉበት ቦታ ወይን ድብቅ ቦታ እንዲያስቀምጡ ተጠየቁ የተለያዩ ጥያቄዎችም ተሳታፊዎቹ እንዲመልሱ ተደረገ የተሻለ ውጤታ የተገኙ ስልካቸውን ማየት የማይችሉበት ቦታ ያስቀመጡ ተሳታፊዎች ናቸው ስልክ ቅርባችን ሲሆን አእምሮ በግልጽ እንዳያሰላስል ያደርጋል ስልክ ቅርብ ሲሆን ማየት እንዳለብን አእምሯችን መልእክት ያስተላልፋል አጥኔዎች መፍት የሚሉት ስልክን እኛ ካለንበት ክፍል ውጭ ማድረግን ነው በሌላ በኩል ስልክ ለየተን ተራሴዮት ነው ብሎ የሚከራከሩም አልታጡም ስልክ የዘነጋ እንድናስታውስ ያግዛል ክቦች የተሰባሰቡበትን ምስል ተመልክቶ ክቦቹን በአንድ ወገን ለይተው እንዲያወጡ ከተጠየቁ ሰዎች መካከል የተሻለ ውጤትን ያስመዘገቡት በስልካቸው የታገዙት እንደሆኑ አንድ ጥናት ይጠቁማል አእምሮ መረጃን የሚያከማችበትን አንዱን መረጃ ከሌላው አስቀድሞ የሚያቀብልበትን መንገድ እንደሚያሻሽልም አጥኚዎቹ ተገንዝበዋል ችግሩ ግን ስልክ አጠገባቸው ከሌለ ሰዎች በራሳቸው ነገሮችን አለማስታወሳቸው ነው ከስልክ ጋር ያለን ቁርኝነት አእምሮችን የሚያሳድረውን ተጽዕኖ በትክክል ለማወቅ ዓመታት ጥናት ይሻል በራስ መወሰን ማሰላሰል ማስተዋስና ሌሎች የአእምሮ ክህሎቶች ላይ ምን እንደሚያሳድር የሚታወቀው ዓመታት በኋላም ይሆናል ዴቪድ ሮብሰን በጉዳዩ ላይ መጽሐፍ አሳትመዋል ስልክ ደጋግመን ሳና አንድ ስራ ላይ ማተኮር የምንችልበት መንገድን ማዳበር እንደምንችልም ይገልጻል ስልክ ሳ ላይ መቆየት አልችልም ብለው ራሳቸውን ያሳመኑ ሰዎች ራሳቸውን ለመቆጣጠር ሲቸገሩ በተቃራኒው ራሳቸውን የሚያጠነክሩ ሰዎች ያለ ስልክ ዘለግ ላለጊዜ እንደሚቆዩም ይናገራል ስልክን ሌላ ክፍል እያቆዩ ራስን ማለማመድ አምሮ ያለ ስልክ ድጋፍ የታመቃቅም እንዳለው ራስን ማሳመንና ስልክን ማየት ሲያምረን ራሳችንን ማረሳሳት የተወሰኑ መፍቲዎች ናቸው ሚላሉ ጥናቶች ውዴ ቤተሰቦች ቲዩቤት ሰቦች ሳር ስልክ ውስጥ ገባ ቡራኪዋም እንዲሁ በዚህ ዘመን ያለ ስልክ ስንፋስ የለም የወላጅ ጭንቀትም አይሏል የወላጅ አንዱ ጭንቅ ከዚህ መነጫል መቼና ቤትኛው ድሜ ለልጆች ስልክ ይሰጥ የሚለው የሚሊዮን ዶላር ጥያቄ ነው በሁለቱም ወገን ትልቅ ሙግቶች ቀጥለዋል አንድ ወገን ልጆች በዘመናቸውን መምሰል ነው ያለባቸው መረጃ የሚቃርሙት በስልክ ነው ስለዚህ መነካካት እስከቻሉ ድረስ ይጠቀሙ ይበርብሩ ይላል ሌላኛው ደግሞ ይቀጥላል የለም የለም ማደጋው ይከፋል መርገምቱ ይሰፋል ይላል ስልክና ልጆች ሲገናኙ ፈረንጆቹ ፓንዶራ ቦክስ ተከፈት የሚሉት አይነት ሁኔታ ይፈጠራል ስልክ ውስጥ ሰይጣንም መላክም አለ ይላሉ ብዙ ምርምሮች ልጆች ከስልክ ጋር መጣበቃቸው ከሰውነት አውጥቶ ማሽን አምላክ ያደርጋቸዋል ይላሉ ሌሎች ምርምሮች ደግሞ አእምሯቸው ስለ ይሆናል ይላሉ የቱን እንቀበል ይህ ነገር ሀብታም አይልም የልጅ ነገር የሁሉም ጭንቅ ነው ሎሊው ዝነኞች ሳይቀሩ ነገሩ ግራ ሆኖባቸዋል ማዶና በቅርቡ እንዳመነችው ከሚጸጽቷት ነገሮች አንዱ ለልጆቿ በ13 አመታቸው ስልክ መስጠቷ ነበር ሌላው ፈተና ደግሞ ወዲ ነው ለምሳሌ እርሶ እንደ ወላጅ በስልክ ይገበያያሉ የቤተሰብ አልበሙን በስልኩ ይሰንዳሉ ስራ ይሰራሉ ከጓደኞቹ ጋር ያወራሉ ትውስታን ይጋራሉ ወዘተ ይህን ልጆች ያስተውላሉ ስለሚያስተውሉ ማድረግን ይሻሉ ሲከለከሉ ግን ግራ ይገባቸዋል ትምህርት ቤት ሲሄዱ ምናልባት አብዛኞቹ ጓደኞቻቸው ስልክ ይዘው ይመለከታሉ የእርሶ ልጆች ብቻ ስልክ የላቸውም ይህ አእምሯቸው ላይ ምን ሊፈጥር እንደሚችል ማሰብ ነው እንግዲህ እስኪ ጥቂቶቹን በዚህ ረገድ የተደረጉ ጥናቶችን እንመልከት ልጆች ስልክ በመያዛቸው ብቻ ጉዳት ይደርስባቸዋል የሚል ጥናት የለም ይህ ግን የነገሩን ሙሉ ገጽት አይወክልም አንዳንድ ጥናቶች ልጆች አእምሯቸው ሳይጠና ስልክ ባይጎረጉሩ ይመክራሉ የዕድሜ ግን ከልጅ ልጅ ይለያያል ከአካባቢ አካባቢ ከማህበረሰብ ማህበረሰብ ይለያያል ጥናቶች ምን ያሳያሉ ስንል ታዲያ በዩናይትድ ኪንግደም ወይንም ዩኬ ለምሳሌ 91 ከመቶ ከመቶ የሚሆኑ ልጆች በ9 አመታቸው ስልክ ይዛሉ። በአውሮፓ ሀገራት በተደረገ ጥናት 80 ከመቶ የሚሆኑ ልጆች ከ9 እስከ 16 ዕድሜ ድረስ የግል ስልክ ባለቤት ይሆናሉ። ይህ በ 19 አውሮፓ ሀገራት የተደረገ ጥናት ነው በአሜሪካ ደግሞ 37 ከመቶ የሚሆኑ ወላጆች ልጆቻቸው ዘጠኝ ዓመት ሲሞላቸው ስልክ ገዝተው ይሰጧቸዋል በዚህ ዕድሜ ክልል ውስጥ የተደረጉ ብዙ ጥናቶች ባይኖሩም ያሉት ጥናቶች ግን በልጆች የአእምሮ ጤናና ስልክ በመያዛቸው መካከል አደጋ እንዳለ አላሳየም ይሁንና ጥናቶች ጥቅል ሁኔታን ብቻ ነው ማስረዳት የሚችሉት የነገሩ ጣጣ ከልጅ ልጅ ይለያያል አሚ ኦርበን ተባሉ ካምብሪጅ ዩኒቨርሲቲ ልጆች ስነ አምሮ ተመራማሪ እንደሚሉት ልጆች በትክክል ስልክና ማህበራዊ ሚዲያ መጠቀማቸው ጉዳት እንዳመጣባቸው ማስተዋል የሚችለው ውሎና ዳራቸውን የሚያውቅ ወላጅ ብቻ ነው ይላሉ ለአንዳንድ ልጆች ስልክ የውቀት በሮን ያገለግላቸዋል አለምን ያስቃኛቸዋል ኮላጅና ከመምህራን ያላገኙትን መረጃም ያጋራቸዋል አእምሯቸው ብዙ እንዲገረም ብዙ እንዲያስስ ያደርጋቸዋል ይህ የስልክ በረከት ሆኖ የሚታይ ነው አሁንም ግን ነገሩ በረከት ብቻ ሆኖ እንዲቀጥል የወላጅ የቅርብ ክትትል ከምንም በላይ ወሳኝ ነው የስልክ መርገምት ተብሎ የሚነሳው አንዱ ነጥብ ደግሞ ከሰው ጋር ያለንን ግንኙነት ገድቦታል የሚል ነው ይህ ግን ጥናቶች እንዳስረዱት ከልጆች ይልቅ በዋቂዎች ላይ የሚስተዋሉ ሆነዋል በዴንማርክ የተደረገ አንድ ጥናት እድሜያቸው ከ11 እስከ 15 የሆኑ ልጆች ስልክ በመያዛቸው ለወላጆቻቸው መረጋጋትን ሰጥቶ ልጆችም ሄደውባቸው የማያውቁባቸውን ቦታዎች ደፍረው እንዲሄዱ እንዳበረታታቸው አሳይቷል ይህም የሆነው እነዚህ ልጆች ስልክ በመያዛቸውና አንዳሽ ነገር ቢከሰት ከወላጆቻቸው ጋር በቀላሉ መገናኘት በመቻላቸው የመጣ ትሩፋት ነው ይሁንና ይህ የታሪክ ሽራፊ ገጽታ ነው ፕሮፌሰር ኦርበን እንደሚሉት ስልክ የሚይዙ ልጆችና ማህበራዊ ሚዲያው ዘወትር ስለሚያስሱ ሁልጊዜም አንድ የጎደላቸው ነገር እንዳለ ይሰማቸዋል ሁሉም እኩዮቻቸውን መሆን የሚፈልጉት መገኘት የሚፈልጉበት መምሰል ያለባቸው የሚመስላቸው መልበስ የሚገባቸውን የሚሰማቸው አንዳሽ ነገር አለ ያ ነገር የትኛውም ነገር ሊሆን ይችላል ስልክ ያን እንዲሆኑ ይገፋቸዋል የዚህ ችግር ደግሞ ልጆቹ ልጊዜም ጎዶሎነት እንደሚሰማቸው ማድረጉ ነው ይልጆች ላይ የሚስተዋል ስሜት በጥናት የተደገፈ ነው ውዴ ጊዜ ቲዩብ ቤተሰቦች ልጆች በየትኛው እድሜ ላይ ምን ይሰማቸዋል በሚል በተደረገ አንድ ሰፊ ጥናት 170 የሚሆኑ አዳጊዎችና ወጣቶች እድሜያቸው ከ 1 እስከ 20 እንዲሆኑ ተካተዋል ወጣቱም ሴቶች ከ11 እስከ 13 ወንዶች ደግሞ ከ14 እስከ 15 አመት ያሉት በተለይ ማህበራዊ ሚዲያን መጠቀም በጀመሩ በአመቱ ከፍተኛ አርካታ የማጣት ስሜት ተስተውሎባቸዋል የሚገርመው ደግሞ ስልክና ማህበራዊ ሚዲያ ባልተጠቀሙት ለእርካታ ና ፎይታ ስሜት መታየቱ ነው በአስራዎቹ የሚገኙ አዳጊዎች ሁልጊዜም ቢሆን ሌላው ስለ እነርሱ ምን እንደሚያስብ ያስጨንቃቸዋል ማህበራዊ ሚዲያ ደግሞ ሰዎች በግላሽ ፍቅርና ጥላቻቸውን የሚረጩበት መድረክ ነው አዳጊዎች በከፍተኛ ሁኔታ ተጽዕኖ ውስጥ የሚወድቁትም ለዚሁ ነው እርካታ ጥሏቸው ይበናል ለምን ቢባል ሁሌ የሆነ የሚበልጣቸው ኩያቸው በማህበሬ ሚዲያ አለ ያ ደሳቸውን ይቀማቸዋል በአጠቃላይ በርካታ ጥናቶች በዚህ ዘርፍ ቢደረጉ አንዳቸውም የትኛው ዕድሜ ነው ለልጆች ስልክ ሊገዛላቸው የሚገባ የሚለውን በትክክል መመለስ አልቻሉም ፕሮፌሰር ኦርቦን እንደሚሉት ነገሮች በዚህ ዘመኑ ስብስብ ስለሆኑ ቀላል መልስ መስጠት አይቻልም እንዲያውም ይህን ቁልፍ ጥያቄ መመለስ ያለባቸው ከተመራማሪዎች ይልቅ ወላጆች ናቸው ይሉናል ለአንዳንድ ቤተሰብ ስልክ መስጠት ልጁን በቅርብ ለመቆጣጠር ልጁን በራሱ እንዲያምን ለማበረታታት ጠቃሚ ሆኖ ይታየዋል ለሌሎች ደግሞ ቀደም ብለን እንዳነሳነው የልጁን ህይወት የመቀማት ያል ይታያል አንዱ ፈተና በስልክ ውስጥ ያለ ይዘት ልጆች ማየት ያለባቸውንና የሌለባቸውን ነገር ለመቆጣጠር እንደሚታሰበው ቀላል አለመሆኑ ነው ባለሙያዎች አንዱ የሚመክሩት ወላጆች ራሳቸው በእርግጥ ልጆቻቸው ስልክ ቢዙ ምን ያህል ምቾት ይሰማቸዋል የሚለውን እንዲመረምሩ ነው እኛም በመጨረሻ እንግዲህ ሁሉንም የኢትዮጵያ ወላጆች እንላለን ልጆቻችንን እንቆጣጠር ስልኮቻቸው የሚጠቀሙትን በስልኮቻቸው ማየትና መመልከትን መልመድ ያስፈልጋል ለዛሬው ዘገባችን ምንጭ ያደረግነው ቢቢሲ ነው በዚሁ አበቃን ኦርቶዶክስ